ዶክተር ሶፊያ ካሳን እዚህ ስቱዲዮ ጋብዘናል። ከሳቸው ጋር ቆይታ አደርጋለሁ። እንኳን ደህና መጡ ዶክተር። እንኳን ደህና ቆያችሁ። መልካም። እስቲ በተከታታይ የኢትዮጵያ ቴሌቪዥንም ስለ ማዳበሪያ አቅርቦትና ያለውንም እጥረት በተመለከተ አርሶ አደሮች የሚያነሱትን ቅሬታ ስንዘግብ ነበረና ትናንትና በዚህ ዙሪያ የተካሄደ ውይይትን ዜና ይዘን ነበረና እስቲ ለቀጣዩ የመኸር እርሻ ዝግጅት ያለው የማዳበሪያ አቅርቦት ምን ይመስላል? የኛ የአፈር ማዳበሪያ እጥረት እንዳለ እየተዘገበም ስለሆነ ከሱን ጀምር። እሺ፣ በቅድሚያ ስለጋበዛችሁኝ አመሰግናለሁ። የ2014-15 ምርት ዘመን የማዳበሪያ አቅርቦትን በሚመለከት ባለፈውም የተወሰነ ለማብራራት ሞክሬያለሁ። አጠቃላይ በዚህ ዓመት ያለን ፍላጎት ከክልሎች የሰበሰብ ነው 19 ሚሊዮን ኩንታል ቢሆንም አሁን ላይ የመጀመሪያ ዙር ግዢ ለ12.8 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ተከናውኗል። ግዢውን ማከናወን ብቻ አይደለም፣ ከፖርት ግዢ ከተደረገበት ፖርት ወደ ሀገር ውስጥ ወይም ደግሞ ወደ ጅቡቲ የማጓጓዝና ከጅቡቲ ቀጥሎ ወደ ሀገር ውስጥ የማስገባት ስራውን በስፋት እየሰራን ያለ ነው። ለአብነትም ማዳበሪያ በየቀኑ ነው መረጃዎች የሚቀያየሩት አፕዴት የሚሆኑት። የመጀመሪያው ኤንፒኤስ እና ኤንፒኤስ ፋሚሊ የሚባሉት አርሶ አደሩ በዘር ወቅት የሚጠቀምበት የማዳበሪያ አይነት ነው። ይህም 7.8 ሚሊዮን ኩንታል ወይም ደግሞ 787,552 ሜትሪክ ቶን ነው። ከዚህ ውስጥ አጠቃላይ ከፖርት ጅቡቲ ድረስ ማድረስ የነበረብን 13 መርከቦች ናቸው የሚያስፈልጉት። ከ13ቱ 8ቱ መርከቦች 4.9 ሚሊዮን ኩንታል የጫኑ ጅቡቲ ላይ ደርሰዋል። ከዚህ ውስጥ ደግሞ 4.28 ሚሊዮን ኩንታል እስከ ዛሬ ጧት ድረስ ሀገር ውስጥ የማጓጓዝ ስራ ተከናውኗል። ቀሪዎቹ 3 መርከቦች በፈረንጆቹ ኤፕሪል እስከ 30 ድረስ ጅቡቲ ወደብ የሚደርሱ ነው የሚሆነው። እነዚህ መርከቦች 1.8 ሚሊዮን ኩንታል ኤንፒኤስ እና ኤንፒኤስ ቦሮን የጫኑ ናቸው። ሌላ ተጨማሪ አራተኛ መርከብ አለች፣ በዚህ ኤፕሪል 30 ድረስ የምትገባ እሷ ዩሪያን የጫነች ናት። ዩሪያ የመጀመሪያ ዙር ወደ ሀገር ውስጥ የማስገባት ስራውን ከሚቀጥለው ሳምንት ጀምሮ እንጀምራለን ብለን እናስባለን። ኤፕሪል 22 ጅቡቲ ወደብ ላይ ስለምትደርስ ማለት ነው። መልካም ዶክተር፣ ያው የማዳበሪያ አቅርቦት ችግሩን ለመቅረፍ እየተሰሩ ያሉ በርካታ ስራዎችን ገልጸዋልና እስቲ ትናንትና የግብርና ሚኒስቴር ባካሄደው ውይይት ሚኒስቴር መስሪያ ቤቱ በአፈር ማዳበሪያ ላይ ያለው አቋም ምንድን ነው? ምክንያቱም ማዳበሪያ እየተገዛ ነው፣ ትናንት ደግሞ የተፈጥሮ ማዳበሪያ እንጠቀም የሚል ውይይት ነበረ። እጥረቱን ለመቅረፍ ግዢውና የማጓጓዝ ወይም የማሰራጨት እጥረቱ እንዳለ ሆኖ የማዳበሪያ የአፈር ማዳበሪያ ላይ ትኩረት ይደረግ የሚለው ሀሳብ እንዴት ነው? ምናልባት ወደ ተፈጥሮ ማዳበሪያ ከመሄዳችን በፊት እጥረት የሚለውን ነገር አንዳንዶቹ የተሳሳቱ መረጃዎች ናቸው እየደረሱ ያሉት እና የባለፈው ዓመት አጠቃላይ አጠቃቀማችንን ስናይ ፍላጎታችን ከፍ ያለ ቢሆንም 14.5 ሚሊዮን ኩንታል ነው ለአመቱ የተጠቀምነው። በዚህ ዓመት ደግሞ 2.3 ሚሊዮን ኩንታል በክልሎች የከረመ ማዳበሪያ አለ። ተጨማሪ 12.8 እየገዛን ነው። ያ ማለት 15.1 ሚሊዮን ኩንታል ማዳበሪያ ለአርሶ አደሩ ይደርሳል ማለት ነው። ስለዚህ እጥረት የሚለው ትንሽ የተጋነነ ነገርም ስላለው፣ ስለዚህ የተጠቀምነው የሚበቃውን ያህል ነው የተጠቀመው መጠቀም የተቻለው። ስለዚህ አሁን ላይ ይኖረናል ብለን የምናስበው ባለፈው ዓመት ከተጠቀምነው አንጻር ስናይ የተጋነነ እጥረት ይኖራል የሚል እምነት የለንም። ወደ ተፈጥሮ ማዳበሪያ ስንመጣ የዋጋ ጭማሪውም ስላለ በዚህ ዓመት አርሶ አደራችን በስፋት የተፈጥሮ ማዳበሪያን እንዲጠቀም ምክረ ሀሳቦችን አማራጭ ማቅረብ ስላለበት ነው። ምክንያቱም ዋጋ ጨምሯል፣ እጥረት የሚለውን እንተወውና ዋጋ ሲጨምር አርሶ አደራችን ኮስቱን አፎርድ ላያደርገው ይችላል። ስለዚህ ምን አማራጭ ማቅረብ አለበት? እንደ ግብርና አማራጭ ቴክኖሎጂዎችን ምክረ ሀሳቦችን ማምጣት መቻል አለብን። ስለዚህ አርሶ አደሩ የተፈጥሮ ማዳበሪያን አዘጋጅቶ ጎን ለጎን ቢጠቀም የአፈር ጤንነትንም ከመጠበቅ ምናመርተውን ምርት ጥራት ከማሳደግ አኳያ ከፍተኛ አስተዋጽኦ ስላለው ጎን ለጎን እሱን እንዲጠቀም የሚል የምክረ ሀሳብ አዘል ውይይት ነበር የነበረው ትናንት። ምናልባት ግን ዶክተር ከዛው ጋር አብረው እንዲመልሱልኝ የማዳበሪያው ያው የተጋነነው ነው ብለው ቢገልጹትም የማዳበሪያ አቅርቦት ክፍተቱ እንዳለ ከመስከረም ጀምሮ ይታወቃልና ምናልባት የተፈጥሮ ማዳበሪያ ላይ እንደ አማራጭ መውሰዱ ትንሽ አልተዘገየም ወይ አልዘገያችሁም ወይ ቀደም ተብሎስ አልታሰበበትም ወይ? የተፈጥሮ ማዳበሪያ ምክረ ሀሳብ የተጀመረው አሁን አይደለም። የኢትዮጵያ አርሶ አደርም አሁን እንደ አዲስ እንዲጠቀም አይደለም ምክረ ሀሳቡን እያመጣን ያለ ነው። ይጠቀማል። ነገር ግን አሁን ደግሞ ከነበረን በጣም አስፍተን ብንጠቀም የተሻለ ውጤት ማምጣት እንችላለን ነው። እጥረት የሚለው
ሚለውን ነገር ባርሶ አደሩ ዘንድ እንዲመጣ ያደረገው ክልሎች ማዕከላዊ መጋዘን ከደረሰ በኋላ በሚፈለገው ፍጥነት ወደ ተጠቃሚው አርሶ አደር እየወረደ ስላልሆነ እጥረት አለ የሚል ስጋት ነው የተፈጠረ ያለው እንጂ አሁን ላይ ከ6 ሚሊዮን ኩንታል በላይ አገራችን ላይ ማዳበሪያ አለ። ስለዚህ ለክልሎችም በዚህ አጋጣሚ ማስተላለፍን በፈልገው ማዕከላዊ መጋዘን ማድረሳችን ስላልሆነ ትልቁ ግብ በፍጥነት ወደ ተጠቃሚዎች ማድረስ ይኖርብናል ነው። የሚያስተላልፉት መልእክት ካለ በቀጣይ እንግዲህ ከአቅርቦት አኳያ እንዳልኩሽ እስከ ፈረንጆቹ ኤፕሪል 30 ድረስ ከ2 ሚሊዮን ኩንታል በላይ ወደብ ላይ ስለሚደርስ ይሄ ደግሞ ትራንስፖርቱንም ከፍተኛ ጫና ስለሚፈጥር ክልሎች ወደ ማዕከላዊ መጋዘን ማዳበሪያ ሲደርስ በፍጥነት የማራገፍ ስራ ማከናወንና የደረሰውን ማዳበሪያ ለተጠቃሚዎች ቶሎ ቶሎ ማድረስ ይኖርብናል። የግንዛቤ ማስጨበስ ስራንም መስራት ይኖርብናል። ከዛ ውጪ እዚያ ማዳበሪያ አቅርቦት ላይ ስርጭት ላይ ለተሳተፉት ከፍተኛ ምስጋናን አቀርባለሁ። ህገ ወጦችንም በጋራ ተከላክለን ለታለመለት አላማ እንዲውል ማዳበሪያው ማድረግ ይኖርብናል ነው። ዶክተር ሶፊያ ካሳ የግብርና ሚኒስትር ዴኤታ ስቱዲዮ መጥተው ለሰጡ ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎ። እኔም አመሰግናለሁ።